ሰላም ሰላም እንዴት ናችሁ ወደ ቻናል ሰላም ናችሁ እኔ ክብሪ ስፋው በጣም ደህና ዛሬ ደግሞ ሽሮና ማባያውን አብረን እንሰራለን ተወዱታላችሁ ቀለል ያለ ስራ ነው ግን ደግሞ ለሽሯችንም ቆንጆ ማባያ እንሰራለታለን ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ስላመጣችሁ እያልኩኝ ቻናሌን ሰብስክራይብ ካላረጋችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንሆን አዳዲስ ስራዊ ስሰራ ወደ እናንተ የሚደርስ ይሆናል ይሁላችሁ እንደዚ የሚጣፍት ቆንጆ ሽሮ ዛሬ የምንሰራው አጣፍጠን እንሰራዋለን ማለት ነው እንዲሁም ደግሞ በሸክላ ድስታችን ደግሞ እናቀርበዋለን ተወዱታላችሁ ስራ የከተመቻችሁ ላይክ አድርጉልኝ አመሰግናለሁ አሁን ወደ ስራው ስንገባ እዚህ አንድ ተለቅ ያለ ሽንኩርት እንደዚህ ደቀቅ አርጌ ከትፊት እጃ ያለው ከዛ የተወሰነ የሚበቃልን ያክል ዘይት ጨምር ያለው ብዙም ዘይት አላበዛሁበትም ከዛ እየከደንኩኝ እያበሰልኩት ነው ይኸው አሁን ሽንኩርቱ በስሎልኛል የተወሰነ አንድ ቲማቲም የጨመርኩበት ያው ቲማቲሙ ቆንጆ ሆኖ እዚጋ እየተቆላላልን ነው አሁን ነጭ ሽንኩርት ጨምሬበታለሁ በጣም የሚጣፍጥ የሽሮ አሰራር ነው ትወዱታላችሁ። ከዛ ሽሮ ምጥን ሽሮ ነው እሱን ጨምረን እንደዚህ ከቁሌቱ ጋር በደንብ አድርገን እናሸዋለን ትንሽ ሙቆሃ እየጨመርኩኝ አሸዋለሁ እንደዚህ ከቁሌቱ ጋር በደንብ ሆኖ ሽሮ እንደዚህ ሲቁላላ ቆንጆ ነው የሚሆነው ጣሙ እንደዚህ አድርጋችሁ ብሰሩት በጣም ይጣፍጣል ይኸው እኔ ከቪዲዮ ውጭ ራሱ በደንብ አድርጌ እያቁላላሁት ነው ከሽንኩርትና ከቲማቲሙ ጋር ከዛ በመሀል ውሃ እየጨመረ እንደዚህ እናቀጥነዋለን ይሄው ውሃን እዚህ ጋር አሁን በደንብ ጨምሬበታለሁ አሁን የሚበቃኝን ያክል ውሃ ጨምሬ በደንብ አንተከትከዋለሁ ይሄው እንደዚህ ከተገልም በኋላ የተወሰነ ጨው ጨምሬበት አለው ከዛ አሁን ከድነን በደንብ አድርገን እናንተከትከዋለን ይኸው ቆንጆ የሆነው እየተንተከተከ ነው ይሁን እንደዚህ አድርጌ አሁን ይሄው ጨርሻለሁ ቆንጆ አሁን በመቀጠል ደግሞ የሚቀጥለው ማባያችን እንሰራለን እዚህ ጋር ብረት ማቃጠያ እሱን አድርጌ ሁለት ቀይ ቲማቲም አድርጌበታለሁ እሱ እንደዚህ ትንሽ በሰል እናደርገዋለን ይሁን እንደዚህ ቆንጆ ሆኖ በስሎልኛል ከላዩ ገላውን በደንብ አርጌ ያነሳዋለሁ በመቀጠል እዚጋ ጋር መጥበሻ ያለው መጥበሻው ላይ የተወሰነ ዘይት አደረግኩበት እና ድፍን ድፍን ነጭ ሽንኩርት አረኩበት እሱ እየተንተከተከልን ተከተከልን እዚህ ጋ ደግሞ ቲማቲሙን እንደዚህ ከላይ ያለውን ገላውን እንደዚህ አድርገን እናነሳለታለን ይሄ ማበያ የቲማቲሙ ማበያ ለቂጣ ራሱ ማበያ ይሆናችኋል ቂጣ ራሱ በእንደሱ ተጋግሮ ቢበላበት በጣም ነው ቆንጆ ይጣፍጣል እና ለቂጣ ማቢያም ተጠቀሙበት ይው እንደዚህ አድርጌ አነሳስችልታለሁ ከላይ ያለውን ገላውን ማለት ነው ከዛም እንካተፈዋለን ይሄው እዚህ ጋር ሽንኩርቱ ቀይ እየሆነልኝ ነው ከዛ ትንሽ ቀይ ሽንኩርት ደግሞ ጨመርኩና እንደዚህ ትንሽ በሰል አደረግኩት ቆንጆ ማባያ ነው በእውነት ስሩትና እንትን በሉት ቅመሱ ይጣፍጣል በጣም ከዛ ቲማቲሙን ዝም ብዬ ጎረጎረ ይሄው ጨመርኩት በትልልቁ ነው ያደረኩት ዝም ብዬ ጎረጎረድ ነው ያረኩት ይሄው እንደዚህ ቆንጆ ነው እየበሰለልኝ ነው ከዛ ትንሽ ቆንዶ በርበሬ ቆንዶ በርበሬ ትንሽ አልቃለች እና እንደውም ከፍቼ ያለችዋን ጨመርኳት በጣም ትንሽ ስለነበረ ማለት ነው ቴስቱን ቆንጆ ነው የሚያደረግልን ያው እናንተ ካላችሁ በዛ አርጋችሁ ጨምሩበት ከዛ ትንስ ጨው ጨመርኩበት ያው ቲማቲም ብዙ ጊዜ ጨው ይወዳል ይሄው እንደዚህ ሆኖ እሳቱን አጥፍቸዋለሁ አሁን ከዛ ቃሪያ ጨመርኩበት እሳቱን የጠፋሁት ቃሪያው ብስል እንዳይልብኝ ብዬ ነው ይሄው አሁን ሄኛውን ጨርሻለሁ አሁን ደግሞ እናቀርበዋለን እንግዲህ ይሄው ቺኛው ሸክላ ድስቷን ባለፈው ያማሽዋት ናት አሁን እሱ ላይ አግያት አለው ከስር እንትን ብየዋለው እሱ ላይ አድርገዋለው የሰራ ነውን ሽሮ ነው ያጠብኩት በባለፈው ከማሻውት በኋላ ምንም አልሰራሁበትም ነበርና ከዛ ማሻው እንትን አልኩት ዛሬ በሙቆሃ በደንብ አድርግ ያጥቤታለሁ ይሄው እንግዲህ የሚያምር ሽሮ ከዛ ቃሪያ ላዩ ላይ ጣል ጣል አረኩበት ማባያም ማለት ነው ይሄው እንደዚህ አድርጌ ይጨርሻለሁ እንግዲህ አቅርቤዋለሁ እዚህ ጋም ደሞ ማባያችንን ማቅርቤ እንግዲህ አውጥተን ደግሞ እንመገበዋለን ማለት ነው በጣም ነው እንግዲህ የሚጣፍጠው ያው ሽታው ራሱ ሌላ ነው ሽሮው እንደዚህ ሲሰራ ይጣፍጣል በጣም ከዛ ማባያችንንም ከጎን አድርገን ያው ጥሩ ለጾም እንግዲህ ማባያ ይሆናል እንደዚህ ነገር እየሰራችሁ ተመገቡ በጣም ነው የሚጣፍጠው ያው እንደዚህ አድርጌ አቅርቤዋለሁ ቀርሽ ያሳያችኋለሁ ተወዱታላችሁ ብዬ አስባለሁ እንግዲህ እስካሁን ደግሞ ስለተከታተላችሁኝ እጅግ አርጌ ከልቤ ነው የማመሰግነው እግዚአብሔር ይስጥልኝ እግዚአብሔር ያክብረልኝ በሚቀጥለው በሌላ ስራ ደግሞ እንገናኛለን ስራ ከተመቻችሁ ላይ አርጋችሁ ብትወጡ ለእኔ ትልቅ ድጋፍ ነው በሚቀጥለው በሌላ ስራ ደግሞ እመለሳለሁ ሰላም ሆኑልኝ ቻው